ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል በቃ። ሰላም ሰላም፣ እንዴት ናችሁ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች? ዛሬም በአሪፍ አዝናኝ ቪዲዮ ተመልሻለሁ። እስከ መጨረሻው አብራችሁ እንድትቆዩ ጋብዝኳችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ፣ ሰብስክራይብ አድርጉ። ወደ ቪዲዮ። ከዚያ በፊት ግን ቦታ ቀይር፣ ቦታ ቀይር። ያው ሰው ባለው ነው፣ ወደፊት እንቀይራለን። ሰሞኑን በጣም አነጋጋሪ የሆነ ቪዲዮ አለው በቲክታክ ላይ፣ በተለያዩ ሶሻል ሚዲያ ላይ እየተቀባበሉ ይገኛሉ። ይህ ቪዲዮ ምንድን ነው? እስቲ አብረን እንይ። ፓርት 4 አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው አንድ ዘጠኝሽ ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል በቃ። አረ ጋይስ ለእርዳታ እየተሰበሰበውን ብር ነው እንግዲህ እያወራ ያለው እየሰማችሁት ምን ማለት ነው? እሺ ብር እጄ ላይ የለም፣ ጠፍቷል በቃ። ወንድ ልጅ ነኝ አይደንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜ አካውንቱን ከፈለጋችሁ አዛ ግን አካውንቱን ከምታዘጉ እኔ ይህን አካውንት ሽጬ የሁሉን ኃላፊነት ችግር በእኔ ውስጥ አካውንቱን ሽጬ እሰጠዋለሁ። እዚሁ አካውንት ይሸጥ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ አካውንት ከዚህ በኋላ ስለማልሰራበት እሸጠዋለሁ። 300,000 ድረስ ይሸጣል አካውንቴ፣ እሰጠዋለሁ። እሺ እስከ መቼ ቀን እንስጥቅ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቁረጥልን። እስከ 300,000 ይሸጣል በደንብ። አራት ቀን ኤግዛክትሊ፣ አራት ቀን። ከአራት ቀን በኋላ እንጠይቀሃለን። አልሸጥኩት ደግሞ ሪፖርት አድርጋችሁ አዘጉት አካውንት። እኛ ምን እንጠቀማለን? ያንተን አካውንት እኛ እንጠቀማለን። አለሙ እንዲታከምበት ስሜ ጠፍቷል በቃ። የለም ምንም። መቼስ ቪዲዮ እንደፍሬ አለቅም አይደለም? አይደለም። ጥያቄ ልጠይቅ፣ ስሜ ጠፍቷል ብለህ ያልከው በምንድን ጉዳይ ነው? ይኸው በቃ አሁን እኮ ስም አጥያ በቃ እሺ፣ ይኸው ሰረኩኝ ማለት ስም ካይጠፋም ነበር ወንድሜ ከመጀመሪያ። አሁን ለምሳሌ ቡዚ እኮ የተሰረቀ ብር እኮ አለ ያለ ሰው የለም። አንተ ጋር ብር እንዳላመንክ ነገር ግን ብሩን የማልሰጥበት ምክንያት እኮ አይደለም። አዳምጠኝ። አዎ አዎ፣ የማልሰጥበት ምክንያት ስለማይድን ነው አልክ። ብዙ ነገር መቶብኛል፣ ብዙ ችግር ደግሞ እጅ ላይ ብር እያለ ደግሞ ዝም ማለት አልችልም። እሱም አይድንም ሲባል እሱም ትቼለታል። እሱ ጋር ያለው እኔ በቃ አይድንም ብዬ ነው ደመደምኩት። ችግር የለውም። ኢትስ ኦኬ፣ ሰው ነክ ያጋጥማል። ግን መጀመሪያ አይድንም ብሎ የእሱም ተስፋ ተነስቶ ላይ በቃ እኔ ሰው ነኝ፣ ችግር ገጠመኝ፣ አጠፋሁትኝ፣ ቀን ስጡኝ ይባላል። ገባ? ግን ደግሞ በዚህ አጋጣሚ በደንብ ስሙ፣ በደንብ አዳምጡ። ዘጠኝ ሺህ ሰዎች ትምህርት ይሆናል። አንዱ እኔ ብቻ አይደለሁም፣ እናቴትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተናገሩ። አይደለም እናቴትም ተምር እኮ ለሌላውም ትምህርት ይሆናል። እኔ መናገር ካለባችሁ ሳትፈሩ ተናገሩ። እያስገባች የሚሳደብም ካለ ይሳደብ። ለሌላው አሉ፣ እኔ ብቻ አይደለሁም። በደንብ የእርዳታ ቪዲዮ የሚሰራ ብር ሳይወስድ የሚሰራ የለም። አትነግሩንም። ዛሬ እድል ስኙ ያጋልጥ። ሌላም ሰው ካለ የጠናትማቸውን ያጋልጥ። አትነግሩንም፣ እኛ እንዴት እንወቅ? ይሄንንም እኮ እሱ ልጁ እኮ አንተ እንደኛ ቲክታከር ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከኮይን የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል ያገኛል። ስለዚህ ሁላችሁም ብትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን አሳ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የፋሚሊ ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጅ ላይ ብር የለም። አካውንቱን ሸጠዋለሁ። ማይሳካት የለም ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው ጋይስ በቃ ወስጃለሁ፣ አጥፍቼዋለሁ። ቀለሙ ቢጫ ፈጠረላ ይሄ ያው ማመኑ ትልቅ ነገር ነው፣ ግን በእርዳታ ስም ብር ሰብስቦ የሴጣን አሳስቶ ተጠቅሞ ያረ ማለት ምን ማለት ነው? የአደራም በአደራ መልክ ነው የተሰጠው። ያ ሰው እሱን አምኖ ነው የተሰጠው። ስለዚህ የአደራ ብር እንዴት ይበላል? ትልቅ ነገር እዚህ ጋር። ያው እናንተ እስኪ ምን ታስባላችሁ? በዚህ ቪዲዮ ምን አይነት አስባላችሁ?
በርዳታ ስም ብር እየሰበሰቡ መብላት ጥሩ ነው ብላችሁ ታስባላችሁ? ያው እንደዚህ አይነት ነገር ጥሩ አይደለም። አብዛኛው ተታካሮች ታዋቂነታቸውን ተጠቅመው እንደዚህ እያደረጉ ነው። ባለፈው ሳምንት የሆነ ቪዲዮን በዚህ ኬዝ ነበረና ጥሩ አይደለም ይሄ። እስቲ እናንተን ሐሳብ ኮሜንት ላይ አስቀምጡ። ወደ ሌላ ቪዲዮ እንላለን። አረ ጋይስ ጃኒ እና ታኩር እኮ ናቸው ላይቭ ላይ እንዳሉ ታረጉት ማለት ነው። አመረሩ ጆን ግን ይሄን ቪዲዮ አይተው ሜንሽን አድርጉለት እስቲ። አይ ጆን ይሄን ቪዲዮ ካየማ ጥሩ አይመጣ። እሺ እንዴ ቪዲዮ እሺ ካልከኝ ቪዲዮ ቀርጻለሁ ከዛ መዘናለሁ ከፍላ። እሺ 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 ምን በነፃ ነው? እሺ በነፃ? አዎ አልከፍልህም እኮ ከተቀረጽኩ በኋላ። ግን አንቺ የሆነ ካሜራ ይዘሽ የኔ ቲክቶክ ለማየት ነው? አዎ ታዲያ ምን ችግር አለ? አዛዝናለሽ። እሺ ለምን እስቲ ትድጋሚ ምራቁ አልታየኝም። እስቲ ምራቁን ትድጋሚ ይታየኛ። ምራቁ አልታየኝም። በፈጠረሽ እሺ ታይ ማን ይፈጠረኝ? ጣሪ ነው የፈጠረሽ? ከሳውነሽ የፈጠረሽ? ከናድነሽ ዳሬ በጣሪ ሪ ታገር ነው የምጣከው አንተ። ኪሎ ተመዝና ብርን ትስትለው ነው በማርያም እያለ ለምን እኬ ነው ነገረኝ። ከፍላለሁ አልኩ። ብር ከፈለክ ማውራት ነው። አዋሽባ ስማ፣ የት ነው የምትሰራው? ብርቅ ነው እንዴ ስልክ? አንተ እኮ ገና ጠቅላይ ሚኒስተር ትሆናለህ። ስማ፣ ዓለም ላይ ያሉ ባለሀብቶች እኮ ማለት ነው መጀመሪያ እንደሚሰሩ ታውቃለህ? ሊስትሮ ምናምን ነው መጀመሪያ የሰሩኝ፣ ከዛ ነው ከፍ ብሎ። ለምን ችግር የለም ቤቶ አርጌ እኔ አልፈረም አትይም? ግን ስጪ ምንድን ነው የሚጠቅም እቼ ማለት ነው። ይደብራል። ሰባት እስከ ሰባት ሰዓት ሲሞላ ማለት ነው ቁጭ ብዬ ራሴ ብቻ ይማታል። እኔ ብቻ ነው የማድረው እና ማን ከማን ጋር አድራለሁ? እኔም ብቻዬን ነው የማድረው። አዴት ማደለሽ ብላጂ ባኔል ይመስላል። አላገባሁም ግን አገባለሁ በቅርቡ። ልጁ እኮ አይነፈር ነው። ክትፎ ጠራሃለሁ። ሰርጌ ሰርጌንማ ስልኬ ነው ቁጭ አድርግ ሰጣሉ ብዬ ካለው እንዴ? አሁን አላለሽም? መቼ ችግር የለም። አንቺ ብሰጪ ለአንቺ ይሄ አለ። ይሄ ምን ያደርጋል? እንዴት እንዴት ምን ያደርጋል ማለት ነው? ፈጠረሽ በቃ ውሰደው። እሺ ውሰደው። እስቲ በእውነት ነው ግን ውሰድ። ሌሽ ና ክላስ ክላስ
በጣም ከባድ ምርቃት ነው ማለት ነው። ስልኩንም ብትጀምረው ጥሩ ነበር። እሺ ጋይስ ያ የዛሬው ቪዲዮ በዚህ አበቃለሁ። በሌላ አዝናኝ ቪዲዮ እስከምንገናኝ ቻው ቻው።